بهل صاحب تعب استولدكو عندي ابي حمرتي وينو ني اقول جوز ورود كلها اكو تشش شدشن اب سوا تعلمي وما ليت دعريو نرجع ب هاودي كاب توروار ازي كابزي زفينات مسقاتم اب لكاتي دارجا او ورحي بزي عند عوسوز بهل او ها اب دبيعتنا مستنحنا او هات تحزنا مالتي يدنا يمنا كوينات ماسيا قاتم ديت حسب هاي تصبنا هنا حنا وين جي كم زي رداتي لنا دخلنا هنا بعد سام رجزنا او اب دبيعتنا تصبنا حنا درجات عاموس وكمان تدق تدق يميو مالتي جي انت بزيادة قفعتات هنا بطعمي ازيو دسكحك فتصامي جين تاني قبر تقراي ندعي انا بعيني كم ذكر ياس بطعمي و تقفعتها تفاتي من ديو بحجي قلنا هزبي ارتراب ومدو تين تاشمس مستقراي زلو ديتاتوس كم حدش كنت حاقف زمد النخفات اريد ديتاتي ناتي مالاتي مواناتي بومدو سراوي تدارقا تقديد ندزاعتو كل قزي وتدناس قديتاي ردي هاني بزيادة هاب وجه زلو ارتراوان سرعات السياسة قومية بدنبي كله هز بس مس أم كون هذا بهذا أنا كافت فينا بهوت نية تعرفة بس عنقات أما مجمرت عن خبرات ولدي هبت أبت خصمت ندي جنت كان رخصص كمون حواتي لوام هبت أب لولا هبت أب تفانس هبت أب كمون بعت بيتي هيلن يماني مستقى رفتادم يسا فاني اليسا اماني اليسا وكو عبز بصحكم رحصاو دا عمد كابل اب حمرتن زركوب زوما اب زوما اب حمرتن زركوب بمدن بيتسابين فوتوتين مقربين كومون اب سمراز زركوب دق حبوتاتي كومون زفوتو عركي اب سريعن زركب بزقات امن كوع اب مسكالي يوحنس اب صحنا ابن كاب حجنيس انصار من قصتكم كيدا علينا امبر كادو الحنت نقول رانا كير مسي حزب تقراس مستحو ناس كنو واحد علينا بعدا يعني انتر من قصة سياسة بقى انتر يقدف مالاتي سبحان قرية السودة عدية تعبر ولا سرعتي السنة تشعتن زبا بطل بطل الله خابي شمالتي تنهارا كله اتاقا حرتي انا تات انا هانتي ما انر مايتي انا تستي هناتي تحس كلنا بداريتم بقرد انت سلد اعتونا انا ازلي انا ما تهديونا مايتي سهرنا نجي فحفح ساعتونا اتي فحرنا يا انا بيخلت البحرين هتحجنا انا حجي تعس كله تشين شد شين اتي تشين شد شين اتي كانت تسرح هنا ماتي وتر كانت هنا ماتي وتر كانت حجي جات كله ماتي تصور كله هذا تشين اثرت شعاتني اتي ماتي كو تشين شعات شعاتن سكابيتي راه كان هذا سرح نرى مالي أبدي بتها مسخة أبزن زي مسكة خلو سخاب على خبز مسخة توقف حالنا هما رهيبة مالتي هاكي زين ترسي دي ديرس عندي خون سخن هما رهيبة الحمد لله مالتي زوجتي كمان هاكي من ياسو سو قبل ما عتن على سين نبرة عند بتكين رهيبة مالتي هاكي هما رهيبة مجمرة سدراي الآن سويتين نحواتين أبطاتين ولدين سلام قبل ملو ملو سدراي أبا أي تعب ركبو عاتبتين ملاشو دكيكا على وقعت سلام تابل سمهار أبيكا قريس شمو أديكا نكسي أشمو سلام لا عاتب علم لا سلام لا عاتب أبزي نبرخا معتك هاكي صبو وطي
سلام كان صدرك نهار نتمي من مالتي ታሪኳን በሴ ባላ ነው ከደቡብ ክልል ከጉራጌ ዞን ከሰዶ ወረዳ ከሱተን 01 ቀበሌ ተወላጅ ነኝ ያደኩትም እዛው ነው በመጀመሪያው በነበረው ያው ውትድርና ዓለም ፍቅር ነበር ያው የነበርኩት እኔ በትግራይ ክልል ነበርኩኝ አዲግራት እስከምትባል አልፋ ኢትዮ ኤርትራ ድንበር አካባቢ ነው አይጋ የምትባል ግንባር ላይ ነበርኩኝ እዛ ግንባር ላይ ለብዙ ዓመታት ያው ቆይቻለሁ ለሶስት ዓመታት አክል እዛ ኖሬያለሁ እዛ ከኖርና ፍቅር ነበረች ከትግራይ ጋር ወታደርና ትግራይ ክልል ያው በብዛት ወታደር የሚኖርባት ትግራይ ክልል ነበረች እቺ ሰሜን ክፍል ነበረች በዚህ ክፍል ላይ ያው ለሶስት ዓመት ስኖር ፍቅር ነበር ከትግራይ ሰው ጋር ከትግራይ ህብረተሰብ ካሉት ህዝቦች የሚሆን ከማንኛውም ፍቅር ነበር ከዛ በኋላ ነው ወደ አፋር ክልል ከተቀየር በኋላ ከአፋር ክልል በነበርንበት ሰዓት ከዛ ካምፕ ላይ ነው ተነስተን በሰቆጣ በኩል ያው ውጊያው ተካፍያለሁ የገባሁት ያው በሰቆጣ ክፍል በኩል ነው በሰቆጣና ዛታ አካባቢ ባብርጌሌ በኩል ገብተናል ያው እኔ የተማረኩት ተረፊ ነው የተማረኩት ስማረክ ያው አረቅን ውጊያ ተዋግቻለሁ አረቅን ከተዋጋ ነው አላ በአምስተኛ ቋግሜ አምስት ያው እጅ ሰጥቻለሁ ማለት ነው ለትግራይ ወታደሮች በዚህ አጋጣሚ ለመላው ኦርቶዶክስ እምነት ተከታዮችና ለምትና ለወድ እናቴ ለወይዘሮ ዘይቷ ከበደ እንኳን ለመስቀል በዓል በሰላም አደረሰሽ ለወድ ወንድሜ እምነቱ ከበደ እንኳን ለመስቀል በዓል በሰላም አደረሰላለሁ በማንኛውም ተቋም ተታለውም ወይም በብርም ይሁን በገንዘብም ይሁን በግዴታም ይሁን ተታሎ የሚገቡ ወጣቶች ወደ ጦርነት ዓለም ባይገቡ የተሻለ ነው ምክንያቱም ጦርነት ኪሳራ እንጂ ጥቅም የለውም ብዙ ከብዙ ሺህ የሚቆጠሩ ብሔር ብሔረሰቦች ጫካ ላይና በረሃ ላይ ቀርቷል ይሄ ደግሞ የሚያለሳቸውና የሚቀብራቸው ሰው ያጡ ብዙ ወጣቶች ረግፈዋል እንደቀጠል ይሄን ያያያችሁ ይሄን ሚዲያ እየሰማችሁ ወደ ጦርነት ዓለም ለመቀላቀል ወይ ወደ ውትድርና ዓለም ለመቀላቀል እንዳትገቡ እላለሁ በዚያ ነይ ሲሚ አቋታ ይባላል አሳራል ደኛ ክፍለ ጦርነን እንትኑ ምንድነው ሳተ ጉም ነው ተያዘን ውጊያ ያው ይከብዳል ትንሽ መታም ይከብዳል ገብተናል ግን ፈጣሪ ብቻ ተርፈናል ወኔ እስከዚ ያለን በህይወት እኖ አያና መከለ ኛንጋ አቋታ ከጋምቤላ ቆረ ለኝ ማተው ቆረ ያና ቦቴ ነው አያና መከለ ወጥቶች ቆረ ወኞን ማራቶ ማነ ነው የጆከ ቆ ገልካን ኮ ጆከ ኝ በራ ካንቲ ጆደል ቆረ ወወገ ቆረ ነው ደራ ጆከ ደግን ምቻሩ ከበራ እኔ ደህና ነኝ ሰላም ነው ምንም ያታሰቡ ደህና ነኝ እዚ ከመኑ ተ ኡለሲ አሰራራት ከደ ዳም ወመቀለኪያ ከት ባንግለኝ ማለኝ በቋንቋ ከካውን ዋለለሲያ ሰራራተ ማንም መቀለካ እንዳይገባ ነው እንዳይገባ ነው አመዴውቲ አመድ እስማኤል ስሜ አመዴ እስማኤል ይባላል ከመጣሁት አረ ሜራ ፈረገ በክንኒት መረቀመ ጋቸና በከጃም ቱረት መረቀመ አጭት ንቀበኒ መከላከያን ጀጀባን ንብራ ወሪያ ኩቴ ንብቻ ንት ሚሊሻዳ አሬና አሬ ቹመን ንዲዘኒ አሲውልያተኒ ዝንዶይና በከዳ ንጀኒ ንወል ኩተኒ እጭት ንዲዘን ምሽጊ ከይዛ ቡልየንከ የሜካቱ ንብረትዱም አንገሩ አማፈለምዱላህ ልንጅራ በከተማረከ ጋቸና የሚባል ቦታ አለ እዚህ ነው የሚማረከ እኔ ጓደኞች ጋር ከመጣ ሁላችሁ ሞቴ እኔ ብቻ ነው ቀራለ አንማ አልሐምዱሊላህ አራፍ ንንጅራ ንንገለ ተወፈዶ ብለየን መገኛ ሀነ ቀበያናው አዳት ያብ ወረክ ያደስ ንንጅራ ከለ ያለ ጅት ወርበት እኔ ተርፋለ ፈጣሪ ማዝገኒ የጓደኞች ከሞቴ ፈጣሪ ሪያቀርባለ እኔ ከተያዘት ፈጣሪ መዝገና አለ አዲ መነገያ እንዲያለ እኔ ምርት እንዲያ ይባላል እንዲያ መካል ጃምቲ አትት የራዚያ መዲ
ዮለት ያ ኦስቱራ ኦስቱ አበዲ ፋቲማ አበዲ ጀባል አበዲ ዛከሩ ዳሩ አለጋ ልጅራ አለጋ ላጅራላና በቃ ሁላችሁ እኔ ቤተሰቦች እኔ ጤነኛ ነው አለ እናንተ ጤነኛ ነው ቦታ እንደሆነ ብሬደር ረኝር ማለት ዋያ ዳምለ ብሬደር ረኝር ግለ ተረቢቲ አማ ረክንለ ይንቀምዱ ፈያ ነጋን ተታው ጅራ አልሐምዱሊላህ አከይዛን ንዋኒፍ ገሩ ዱማፍ ንቀነ ኒዛን መከላከያ ኑ ዱረ ቱሬ አጀጆኒ ኑገቱ ራፍች ንገይዘኒ አማ አልሐምዱሊላህ ገሩ ከሳዲት ንዱምኔ ነጋን ጅራ ነያ ዲናና ኔቹ በርባድ ምንም ችግር የለም። ሳብ ብቻ ነው ችግሩ። አገር ቤት ሳብ ብቻ ነው ችግሩ። ምንም ችግር የለም። ፈጣሪ ይመስገን። ምንም ችግር የለም። አነማ ጆለተኛ ነው አከ ጀርጀርተኒ ቢያህና ዋን ቀፍሳዮ ጀን ምልሾ ተከ ያ ገንድ ይሩስ ኦቦለየ ጊጋፌስ አንገው ወተኑ አከማ አከ ያህና ታነ ጀቱራን ዝኒ ዳማ በርባደ አና ኩርፋ ጀለት ከዚህ በኋላ እኔ ጓደኞች ምንም አይገባም ነገር አለ። ከዛ በኋላ ምን ማንም ሰው እኔ ጓደኛች ከሆነ አይገቡ ማለት አኒ ወንንጁ ወምራን ቀቡ ኦቦለየ ኪየለን እንዲኑ አከ ነጋ እናጅራተን አንለን ነጋ እንጅራ አማፍን እንጅራ ታምቦ ዳረብ እንጅራ ነያድና ዳ ተየቱን በርባት በቃ ከዚህ በኋላ እኔ አለ ከበኋላ ፈጣሪ አለ ምንም ችግር የለ ማለት ሻሸሞ ቁምቢ ይባላለሁ። ከመጣው የሲዳማ ክልል አርበጎና ወረዳ ሀፎር ሰናሜቶ ቀበሌ ነው መጣው። የመጣው ወደ መጋቢት 16 አካባቢ ነው ወደ ውትድርና ዓለም ወርቅ ህጄ ስልጠና የገባው። ከዛ ወጥቼ ተመርቀ የመጣው ወደ ግዳጅ ይዞ መጣና ከመጣን ደግሞ ወደ ሊማሊሞ አካባቢ የሚል ቦታ በአማራ ክልል ደረሰን። ከደረሰን በኋላ እዛ አማራ ክልል ገብተን እዛ ውጊያ ላይ ያው ሀገራችን ላይ እርስ በራሳችን ላይ ያለው ውጊያ ላይ እዛ ገባን። ስንገባ ደግሞ እዛ የትግራይ ሰራዊት ተማርኮ ይዞ ሄዶታል። ይዞ ከሄዱ በኋላ ሌላ ነገር ያደረገውን ነገር የለም። እዛ ሄደን አሁን ድና አለን ህይወት አለን እስካሁን ስላለን ለቤተሰባችንና የሀገረ ሰቦች ሁሉም እኛ እስካሁን ህይወት አለን። ግን የሞቱ ይሞታል። እኛ ተማርኮ ይዞ እጅ ሰጥተን ስለምንል እኛ እስካሁን ህይወት አለን። ግን እንደ እኛ ተሳስቶ ሰው ወጥቶ ወንድማሞቻችንና የሲዳማ ልጆች ወጥቶ እንደ እኛ ስቃይና እንደ እኛ ወጥቶ እዛ መጥቶ እንዳይሞቱ እዛም እየተዋጋን ያለን እኛም አንድ ወገን ነው። አንድ ቤት ላይ አንድ አፈር ላይ የምኖሩት አሁን ደግሞ በአንድ ሰው ምክንያት እንደዚህ መሆን የለበትም። ስለዚህ እነርሱ መጥቶ እንዳይሆኑ እንደ እኛ እኛ ግን ጌታ ይመስገን እስካሁን ህይወታችን አለ። ያው እኔ ህይወቴ ተርፈ እስካሁን አለ። ቤተሰቦች ሁሉም የሚወዱት እናቴና አባቴ ወንድሞችም እንዲ የሀገር ሰዎች ሁላችሁም እኔ እስከዛሬ ህይወቴ አለው። በቃ እንኳን አብረን 2014 ህይወት ኖረ እኔም እናንተም አደረሰን አለፈን። ግን ይሄ ዘመን ደግሞ ለሰላምና ለሀገራችን ሰላም ለአንድነትና በቃ ለሀገራችን ላይ እግዚአብሔር በቃ እግዚአብሔር የምፈሳት ደም አቁሞ ሀገራችን ሰላምን የማመጣ አመት ዘመን ይሁንልን ብዬ የሚወደው አባቴ ቁምቢ ሙድና የሚወዷት እንድም እናቴ ሸጌ መልካ ይባላለች። ወንድማሞችን እንዲ ሹምቢ ቁምቢ ይላለሁ። እኔ ደግሞ እስካሁን በህይወቴ ስላለ በጣም ደስተኛ ነው። ምንም መናገር ራሱ አቃቶኛል። በቃ እግዚአብሔር ፍቃድ ከሆነ እንገናኛለን፣ ህይወታችን አለን። እናንተም ደግሞ ሌላ እንዳመጣ ብላችሁ እንደ እኔ የሰማችሁ ነገር
አስተላልፋችሁ ቤተክርስቲያን ምን በየቦታ ነግራችሁ ሌላ ወጣት እንደመጡ አርጉልኝ ብዬ አስተላልፋለሁ። ከረላ ነው ሞ አማያና ያሩዱባ የባሉንኩ በጥና የሪበጥላ ነው ያ አንዳሙ አርባጎኑን ሲዳሙ ክልል አርባጎኑ ወራድኒ አፉርሰናም የተቀበለንቲ አና ያማያ ሩዱባ የባላንካ ከረ ሆላ ከረላ ነው ሙና በቃ ሚቱ ቀርድኖ ሀጊድ ማገኑ ፈጀክሩ ዳንገጣ አንዴሙነ በቃ ከረ ሆለ ከረላ ነው ሞ አባም ሰለቃ አስራት አሽብር ባላለው ከ11ኛ ክፍለ ጦር የተመረኩት በቋቅ ማራተ ነው ተረፈ የሚባል ቦታ ማለት ነው። ስማረክ ያው እኔ ስታፍ ነበርኩኝ። ስታፍ ድጋፍ ሰጪ ነው። ድጋፍ ሰጪ ነው ስታፍ ያው እዛው እንደነበርን በአራት ወደ 12 ሰዓት መሽቷልና የሆነ መኪና ላይ ነበርና አንድ ጓደኛ አለች እነሷ መኪና ዋዳ ግድ ደፈጣ ውስጥ ገባች። ደፈጣ ውስጥ ስትገባ ሹፌሩ አጋጣሚ ሆኖ ፍሬን ለቆ ጠፋ። ፍሬን ለቆ ስትገባ እኛ ገደል ገባን። እኔ እነሷ በጥይት ሳይሆን በመኪና ነበር የምንሞተው፣ ግን እግዚአብሔር ደግሞ አትሙቱ ቆዩ ጊዜያችሁ ገና ነው ስለን ደግሞ ወጣን። ከዛ ከገደሉ ማለት ነው ከገደሉ ስንወጣ የትግራይ ልዩ ኃይል ነበር በዚህ በላይ በኩል ማለት ነው በመንገዱ በጥርጊያ ነበረ። እኛ ከታች ከገደሉ ስንመጣ ወገነን ወገነን እያልን ስንመጣ ትግርኛ ይናገራሉ። በቃ ምንም አላልንም ገባን ቁጣልኝ ያዙን። ከዛ ምንም አላሉንም አመጡን እነሱ ጋር እዚህ። እግዚአብሔር ይባርካቸው ናቸው ያቆዩን ሰዎች። እግዚአብሔር ትውልዳቸውን ይባርክ ነው ምሎኔ። በጣም የተባረኩ የተባረኩ የበሉትን ሲያበሉን የጠጡትን ሲያጠጡን አቆይቶ በ12 ነው እዚህ ይዞን የመጡት በመስከረም 12 ከኔ ሳይሆን ከሌላውም ሳይሆን ከእግዚአብሔር ያገኙ እነሱ ተንከባክቦ ነው ያመጡን። ተንከባክቦ ነው 12ቱንም ቀን ያኖሩን። ብድር መላሽ ያርገን እግዚአብሔር። እንደራሴ አገር ሰላም ሆኖ እኔ ብድራቸውን በመለስ ደስ ይለኛል። እነዛን ሰዎች እኔ አሁን የኖርኩት አድግራት ነው የኖርኩት ከ97 ጀምሮ ከትግራይ ወጥቼ አላቀም። እውነት ለመናገር እንግዲህ ተዛምዶ ተጋምዶ ተዋልዶ የኖረ ሰው ነው። እዚህ ጋር ያልተዋለደ እኔ ባልወልድም ያልወለደ ሰው የለም፣ ያልተዛመደ ሰው የለም። በዚህ መሀል ሞት መምጣት ራሱ ያስጠላል ብዬ ነው የምገምተው። እኔ እግዚአብሔር ሰላሙን ያወርድልን ያወርድልን ነው እኔ እንደኔ እግዚአብሔር ሰላሙን ያብዛልን። እንደ ሀገር ለገነት ጓደኛዬም ናት እህቴም ናት እኩያዬ ናት። ልጆች ብትወልድም እኩያዬ ናት። እስከ ቤተሰቦቿ ቤተሰቦቼ ናቸው። በጣም እህት ወንድሞቿ ጭምር ልጆቿ ጭምር ቤተሰቦቼ ናቸው። ከቤተሰብም በላይ ነው አብሬ የኖርኩት እኔ እዛ። አጋጣሚ ሆኖ እኔ ከዛ ወጥቻለሁ። ከወጣው ሰዓት ጀምሮ አሁን እንግዲህ ያለሁት እዚህ ነው። ደህና ነኝ፣ ባለሁበት አለሁ እግዚአብሔር ይመስገን። ለቤተሰቦቼ እንግዲህ ለእናት ለአባቴ ለእህት ወንድሞቼ አጠቃላይ ሰላም ናችሁ ወይ? ደህና ነኝ እግዚአብሔር ይመስገን። ከፋ የሚባል ግን በወረዳ ህብረት ቀበሌ የሚባል ነው ያሉት እዛ ናቸው። እና ደህና ነኝ ነው የምለው። ያ ደህና ናችሁ ወይ? በሰላም ያገናኘን እላለሁ። አሎ የመጣሁት ከአማራ ነው ክልል ዲሲ የዲሲ ልጅ ነኝ። የተያዝኩበት ቦታ ሊማልሙ ይባላል። በውጊያ ሰዓት ነበር የተያዘ ነው። ሊማልሙ ይባላል። ውትድርና ስገባ እኔ 2013 አሁን በቅርቡ ነው የገባሁት። አዲስ ምልምል ነኝ። ግን ያው ፍላጎት ምናምን ነው የገባሁት ስገባ ማለት ነው። እንደዚህ ረብሻ መኖሩም ምናምን ያው እኔም ስለማላቅ ብዙ ነገር ስለማልከታተል ሰላም መስሎኝ እና በአራተኛ ክፍል ከርዲ ሲወጣ በዚያ ምክንያት ገብቻለሁ። ስንማርክ ደግሞ ማልሙ ላይ ነበርን። ትንሽ ዝቅ ብለን እንደ ድብ ባህር የሚባለው ቦታ የተዋጋ እንዳለ መጡ። ዙሪያ ከበቡን። ከዛም በኋላ እጅ ሰጠን። ወደዚህ በሰላም አመጥተውናል። እስካሁን ድረስ ደህና ነው። የተወሰነ የተረፍነው ጨርሶ ተመቷል። ወሰላም አለ የሞተም አለ። እኛም ደግሞ በሁት የተረፍነው የተወሰነ ትንሽ ነን። ውስን ሰው ነው። ሬዲስ ልጆች ያው ወደ ጦርነት መግባት ጭራሽ ወታደርነት ባጭሩ አስፈላጊ አይደለም። ሌላ ስራ ቀን ስራ ብዙ ስራ ሞቷል። ያን ይሰሩ ይኖሩ ይሻል። እኛ ራስ በዚህ ከሰላም እና በደህና ከወጣን ብዙ ስራ አለ። ያን እየሰራ እኖራለሁ። ወታደርና አስፈላጊ አይደለም ነው የምለው። ራሴም ለጓደኞችም አመክራለሁ ብዬ ገምታለሁ። ከዚህ ከወጣ የሚያገኝም ካለ ሁሉንም በቃ የዲሲን ህዝብ ሰላም ለማለት ፈልጋለሁ። ለቤተሰቦች ደግሞ እነሱን ያው በከፍተኛ በቃ ሰላምታ ጠይቃለሁኝ።
ያው አባቴ ሲራሴን ባላ ናት ደግሞ ሀዋት ባላለች ያው እነሱን በሰላም አገኛቸው ፈልጋለሁ። ሰላምም ያልኩ ነው እስካሁን ድረስ በህይወትም አለው። አይ ተረገ ሰውት ያውኛ አልቀዋልም ብሏል ነበር የተባለው ግን ያው እንደተገመተውም እንደተባለውም አይደለም። እዚህም ደረጃ ደርሰውናል። በቃ በጣም እናመሰግናለን እነሱንም። አሁን እኛ ጋር ዘምን ባለው በርዷል ነው በቃ በርዷል። ጦርነት የለም በርዷል ነው። እኛ በአማራ ዜና ስንሰማ አማራ ዜና ብቻ ኤፍኤም ከተተላለ ሆኔ በርዷል ጦርነት የለም በርዷል ነው የምንባለው። በቃ ሌላ ነገር የለም።